ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች ዛሬ እንግዲህ ሪስክ ማኔጅመንት የሚለውን ቶፒክ ለማየት ነው የተገናኘነው። ከዚህ በፊት አንድ ቪዲዮ ሰርተን ነበር ሪስክ ኤንድ ሪሌትድ ቶፒክ ብለን ስለ ሪስክ ምንድነው፣ ሃዛርድ ምንድነው፣ ፒርል ምንድነው፣ ስንት አይነት ሃዛርድ ስንት አይነት ፒርሎች አሉ ኤንድ ከሪስክ ጋር የተገናኙ ነገሮችን ለማየት ሞክረናል። ስለ ፕሮባቢሊቲ ስለ አንሰርቴኒቲ አውርተናል። ዛሬ ደግሞ ሪስክ ማኔጅመንት ማለት ምንድነው ብለን ቻፕተር 2 እናያለን። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደውል ምልክቱን በመጫን አዳዲስ የአካውንቲንግ ኤንድ ፋይናንስ ኮርስ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። So እንጀምር chapter 2 the risk management process ስለዚህ risk management ማለት ምን ማለት ነው? መጀመሪያ የምናየው ይሄን what is risk management by itself. So risk management ስንል it is the process of identification, measuring and treatment of exposure to the potential accidental loss, which means risk management ስንል ሊያጋጥም የሚችለውን ሪስክ አይደንቲፋይ ወይም የሚያጋጥመውን ሪስክ አይደንቲፋይ ማድረግ አለብን፣ ሜዠር ማድረግ አለብን፣ then ተመጣጣኝ ትሪትመንት መውሰድ አለብን፣ ተመጣጣኝ ሜዠርመንት መውሰድ አለብን in order to prevent our companies from the loss ማለት ነው። ስለዚህ ሪስክ ማኔጅመንት የምንለው ይሄንን ሁሉ የምንሰራበት ፋንክሽን ይሄንን ሁሉ የምናከናውንበትን ሂደት ነው። the process of identification, measuring and treatment of exposure to the potential loss, accidental loss. Or we can say that risk management is the management function that seek to assess, address, cause and effect of the uncertainty and risk on the organization. ሊያጋጥሙ የሚችሉ ያጋጥሙ ያሉ ሪስኮችን አይደንቲፋይ እናደርጋለን። then ተመጣጣኝ የሆነ ሜዠርመንት ማዘጋጀት አለብን። ምን ያክል ነው ጉዳታቸው፣ ምን ያክል ነው ድግግሞሻቸው የሚለውን ሜዠርመንት መስራት አለብን። then እንዴት ሃንድል እናርጋቸው ትሪትመንት እናርጋቸው የሚለውን ማስቀመጥ አለብን። again we can also define risk management ስንል it is the process that identifying, evaluating loss exposure faced by the organization or individual and select most appropriate technique for treating such exposure. ያጋጥሙ የሚችሉ ሪስኮችን አይደንቲፋይ እናደርጋለን፣ ተመጣጣኝ የሆነ ሜዠርመንት እንሰራለን and ጥሩ የሆነ ሶሉሽንም ሪስክ ኮንትሮል ሜተድ እንጠቀማለን ማለት የዚህ ሁሉ ሂደት ነው ሪስክ ማኔጅመንት ወይም ደግሞ ሳይንቲፊክ አፕሮች ነው። it deal with risk by anticipated possible accidental loss and design and implementing procedures. ለምን ነው ግን የሚያስፈልገን ሪስክ ማኔጅመንት? why we need to have risk management? The first and the most important of purpose of risk management is to enable that organization to progress toward its goal and objective in most direct or efficient and effective path. Which means unless we have adequate risk management, we face a lot of risks. If we face a lot of risks, we cannot achieve the the organizational objectives. ስለዚህ ያሰብነውን ትርፋማነት ከሆነ ተደራሽነታችንን ከሆነ ፕሮዳክቲቪቲያችን ከሆነ ይሄንን ሁሉ በስተከክላችሁ እንድናረግ ተመጣጣኝ የሆነ ሪስክ ማኔጅመንት ያስፈልገናል። ለምን የሚያጋጥሙ ሪስኮችን አይደንቲፋይ ቶሎ እያደረገ ተመጣጣኝ የሆነ ሜዠርመንት የሚወስድ ማኔጅመንት ያስፈልገናል። ስለዚህ ሪስክ ማኔጅመንት ለሁሉም ተቋማት በጣም ወሳኝ ነገር ነው። ሪስክ ማኔጅመንት ከሌለ በቀላሉ ፌል ልናደርግ እንችላለን፣ በቀላሉ ወደ ሎስ ልንገባ እንችላለን ማለት ነው። ኦኬ What are the objective of risk management? The next things. There are two main objective of risk management. Pre-loss objective እና post-loss objective የምንላቸዋል። which means risk management መኖሩ pre-loss objective ምንድነው? post-loss objective ምንድነው? የሪስክ ማኔጅመንት። So first we try to see pre-loss objective. So the pre-loss objective የምንለው
a firms or organization that has several risk management objective prior to the occurrence loss ሎሱ ከመፈጠሩ በፊት ሪስክ ማኔጅመንታችን አድሬስ ማድረግ የሚፈልገው አቺቭ ማድረግ የሚፈልገው ኦብጀክቲቭ ምንድነው? The first one economic objective ምንድነው? Economic, which means we should be ready for the loss that will become on the future. ወደፊት ለሚመጣው ሎስ እኛ በኢኮኖሚ ሬዲ ሆነን ተዘጋጅተን መጠበቅ አለብን። የሪስክ ማኔጅመንት ፕሪሎስ ኦብጀክቲቭ ይሄ ነው። in order to making ሬዲ መሆን አለብን። ለምሳሌ ኢንሹራንስ መግባት ካለብን ኢንሹራንስ መግባት አለብን። ገንዘብ መቆጠብ ካለብን ገንዘብ መቆጠብ አለብን። የተለያዩ ኮስት ሴፍቲ ፕሮግራም ማዘጋጀት ካለብን ማዘጋጀት አለብን። ለምን ሎሱ ከመምጣቱ በፊት በኢኮኖሚ ራሳችን ሬዲ አድርገን ማዘጋጀት አለብን። ሬዲ ሆነን ካልተዘጋጀን የሚመጣው ሎስ በቀጥታ ሊጥለንና ወደ ኪሳራ ሊወስደን ስለሚችል ማለት። ሁለተኛው ፕሪሎስ ኦብጀክቲቭ ኦፍ ሪስክ ማኔጅመንት reduction of anxiety and fear ነው። which means ሪስክ በባህሪው ምን ይላል? ያስፈራል፣ ስጋት አለው፣ ጭንቀት አለው። ስለዚህ ይሄንን ጭንቀታችንን ይሄንን ፍርሃታችንን ለመቀነስ ሪስክ ማኔጅመንት አንደኛው ፕሪሎስ ኦብጀክቲቭ ይሄ። ለምሳሌ መኪናችን ይጋጫል፣ መኪናችን ይሰረቃል፣ ኦር ጤንነታችን ይጓደላል፣ ኦር ድርጅታችን በእሳት አደጋ ይወድማል ብለን በየቀኑ ምንፈራና ምንጨነቀው ነገር አለ። ስለዚህ ይሄንን ፍርሃትና ጭንቀታችንን ለማስወገድ ሪስክ ማኔጅመንት አንደኛው ቱል ነው። because if we have an adequate risk management it can be reduce the anxiety and fear of that organization or individuals ማለት ተመጣጣኝ የሆነ ኢንሹራንስ እንገባለን፣ ሌሎች ሪስክ ኮንትሮል ሜካኒዝሞች እንከተላለን። እንዲህ ባደረግን ቁጥር ፍርሃታችን ሎሱ ከመፈጠሩ በፊት ያለው ፍርሃታችንን መቀነስ እንችላለን። ሌላኛው ፕሪሎስ ኦብጀክቲቭ ኦፍ ሪስክ ማኔጅመንት in order to maintaining externally or legally imposed obligation. Different organization, for example, government, it's requiring different safety program for employees and ለሰራተኞቻችን የተለያየ ሴፍቲ ፕሮግራም እንድናዘጋጅ ያስገድደናል። ካልሆነ ቅጣት አለው። የምርት ተረፈ ምርቶቻችን የምናስወግድበት ኢንቫይሮንመንታል ዳሜጅ እንዳያስቀምጡ ገቨርንመንት የሚያስቀምጣቸው ሪኳየርመንቶች አሉ። ስለዚህ እነዚህን ሪኳየርመንቶች ለማሟላት በእነዚህ ምክንያት የሚመጣውን ሪስክ ሃንድል ለማድረግ ጥሩ የሆነ ምን ያስፈልገናል ማለት ነው? ሪስክ ማኔጅመንት ያስፈልገናል። ስለዚህ ሶስቱ ፕሪሎስ ኦብጀክቲቭ of risk management እነዚህ ናቸው። economic objectivity, reduction of anxieties and meeting the external or legal imposed obligation. እኚህ ኦብጀክቲቮች ሎስ ከመፈጠሩ በፊት ያሉ። okay, what are the post loss objective of risk management? ሪስክ ማኔጅመንት ደግሞ ሎሱ ከተፈጠረ በኋላስ ምን ኦብጀክቲቮችን አቺቭ ማድረግ ነው የሚፈልገው? ጥሩ የሆነ ሪስክ ማኔጅመንት። The first one, survival. Okay, after the loss is occur, the firm it must be continuous. It's survive ማድረግ አለበት። ወድቆ መቅረት የለበት። በፓርሻል ቢሆንም በተወሰነ መንገድ ቢሆንም ቢዝነሳችን መቀጠል አለበት፣ ድርጅታችን መቀጠል አለበት። ያንን ለማድረግ ሪስክ ማኔጅመንት እንደ አንድ ፖስት ሎስ ኦብጀክቲቭ the firms it must be survival after the loss is occur. So the main and the first objective of risk management to push forward survival of the firm after the loss is occur. ምንም አይነት ሎስ ቢያጋጥም ፊርሙ ዳሜጅድ ሆኖ እንዳይጠፋ እንዳይከስብ ሰርቫይቫል እንዲያደርግ ማስቻል አለበት። ይሄ የመጀመሪያው ኦብጀክቲቭ። ሁለተኛው continuing operation ከሰርቫይቫል ጋር የሚገናኛል። ሎስ ቢያጋጥም አንዳንድ ቢዝነሶች ሎስ አጋጠመን ብለው ኦፕሬሽናቸውን ማቋረጥ አይችሉም። they must be continue their operation። ለምሳሌ መብራት ኃይል ጊዜ ጉዳት ቢያጋጥመው በቃ አልሰጥም ብሎ መቀመጥ አይችልም፣ መቀጠል። ባንኮች፣ የቴሌኮም ሲስተሞች ምንም አይነት ሎስ ቢያጋጥማቸው ስራቸው መቋረጥ የለበትም። ምክንያቱም ስራቸው በተቋረጠ ቁጥር የሚመጣው ኢኮኖሚካል ዳሜጅ ከፍተኛ ስለሆነ። ስለዚህ ሪስክ ማኔጅመንቱ ምንድነው የሚሰራው? ኦኬ ሎሱ ቢቋረጥ ሎሱ ኦፕሬሽናችንን ቢያቋርጠው እንዴት መቀጠል እንችላለን ብሎ ኦብጀክቲቭ ማስቀመጥ አለበት። ሌላኛው
stability of earning ነው ቢዝነስ ተቋም ከሆነ የምናገኘው የኤርኒንግ የፕሮፊታቢሊቲ ኦር የኤርኒንግ ፐር ሼርም ከሆነ ያ ስቴብል እንዲሆን ከሎሱ በኋላ ምን መደረግ አለበት ተብሎ ስትራቴጂዎች ተዘጋጅተው አማራጮች ተዘጋጅተው በሪስክ ማኔጅመንት በኩል መቅረብ አለባቸው continuing growth and social responsibility also another post loss objective of risk management ናቸው ለምሳሌ responsibility of social responsibility ስንል adequate risk management is have post loss objective of social responsibility is to minimize the effect of loss will be have on another person or social societies በእኛ ድርጅት ወይም በእኛ ላይ የሚመጣው ሎስ ሊፈጠር የሚችለው ሎስ ሌሎች ሰዎችን እንዳይጎዳ ሌሎች ድርጅቶችን ሌሎች ተቋሞችን እንዳይጎዳ ምን አድርገን መዘጋጀት አለብን አደጋው ከተፈጠረ በኋላ ምን ማድረግ አለብን ምን ማዘጋጀት አለብን የሚለው these are the post loss objective of risk management ነው ስለዚህ risk management ሁለት ኦብጀክቲቭ ነው ያለው post loss እና pre loss እነሱና ማናቸው የሚለው እዚህ ጋር አይተናል next the main thing of this chapter which is risk management process what are the main risk management processes there are 4 risk management process እንዴት ነው risk management process handle የሚሆን the first one risk identification መጀመሪያ ሊያጋጥም የሚችለው ወይም የሚያጋጥመውን ሪስክ አይደንቲፋይ ማድረግ አለብን እንዴት መቼ የት ነው ሪስክ ሊያጋጥመን የሚችለው በምን መልኩ ነው ሪስክ ሊያጋጥመን የሚችለው የሚለው አይደንቲፋይ ማድረግ አለብን then አይደንቲፋይ ያደረግነውን ሪስክ ሜዠር ማድረግ አለብን በአማውንት እና በፍሪኩዌንሲ ሜዠር መደረግ አለበት በየስንት ጊዜው ነው የሚያጋጥመን ሲመጣ ሪስክ ምን ያክል ጉዳት ነው የሚያደርሰው የሚለው ሜዠር መደረግ አለበት ኦኬ first አይደንቲፋይ አድርገናል then ሜዠር አድርገናል ሶስተኛው ላይ ምን ማድረግ አለብን we should be select the appropriate techniques for treating loss exposures የሪስክ ተጋላጭነታችንን አግኝተናል ሜዠር አድርገናል ሶስተኛው ላይ ደግሞ ምን አይነት ሜቶዶችና ፕሮሲጀሮች ብንከተል የሚፈጠረውን ዳሜጅ መቀነስ እንችላለን ወይም እንዳይፈጠር ፍሪኩዌንሲውንስ በምን ያክል መልኩ መቀነስ እንችላለን የሚለው appropriate ቴክኒኮች ሰሌክት ማድረግ አለብን አራተኛው የመረጥናቸውን appropriate techniques and procedures implement and administer ማድረግ አለብን ስለዚህ እነዚህ አራቱ የሪስክ ማኔጅመንት ፕሮሰስ ስቴፖች ናቸው እያንዳንዳቸውን ለማየት እንሞክራለን the first one risk identification ምንድነው so risk identification ስንል ካሁን እንዳልኳችሁ ነው we must be identify the possible risk that make the loss on that organization በኦርጋናይዜሽኑ ላይ ሪስክ ሊያመጡ የሚችሉ ማንኛውም ኤሪያዎችን all organization ላይ ሪስክ ሊያመጡ የሚችሉ ነገሮችን አይደንቲፋይ መደረግ አለባቸው ስፔሻሊ ፒውር ሪስኮች በፕሮፐርቲያችን በፐርሰናላችን በሊያቢሊቲ ሪስክ all this it must be identified in order to get such types of risk exposure አችንን በማጥናት ሊያጋጥሙ የሚችሉ ሪስኮችን ምን ማድረግ አለብን አይደንቲፋይ ማድረግ አለብን ነገር ግን ሪስክ አይደንቲፋይ መሆን አለበት ስንል it's ቀላል ታስክ አይደለም it is difficult process በጣም ከፍተኛ የሆነ ጉልበት የሚጠይቅ ማሰብ የሚጠይቅ ቴክኒክ ብልሃት የሚጠይቅ ለምን the risk environment it is dynamic change ያደርጋል ሪስክ ያለው ይቀለበጣል ሴፍ ነው ያለው ነገር ይገለበጣል በተለያየ ኢንቫይሮንመንታል ኮንዲሽን ምክንያት ስለዚህ በጣም ከፍተኛ ዴዲኬሽን ያስፈልጋል እዚህ ስቴፕ ላይ ማለት ነው ኦኬ እንዴት ግን አይደንቲፋይ ልናደርግ እንችላለን ሪስኮቻችን የተወሰኑ መንገዶች አሉ ሪስክ አይደንቲፊኬሽን ቴክኒክ የምንላቸው how we can identify risk for the business organization the loss exposure checklist የምንለው አለን the financial statement methods contract analysis flow chart method and ሌሎችም አሉ loss exposure checklist የምንለው frequently happen የሚያደርጉ ሎሶች ተዘርዝረው የሚቀመጡበት ቼክሊስት ነው ሳላ አደጋ ሊሆን ይችላል ስርቆት ሊሆን ይችላል ባንክ ዝርፊያ ሊሆን ይችላል or something product defectiveness ሊሆን ይችላል possible ሊያጋጥሙ የሚችሉ ሪስኮች
ተዘርዝረው የተቀመጡበት ቼክሊስት ከዛ ውስጥ ይሄ እኛን ሊያጋጥመን ይችላል ይሄ እኛን ሊያጋጥመን ይችላል ብለን ከተዘረዘረው አው ከቼክሊስቱ ላይ ከነዛ ውስጥ አይደንቲፋይ ልናደርግ እንችላለን። ሁለተኛው ሜተድ ደግሞ ሪስክን አይደንቲፋይ ልናደርግበት የምንችለው ሜተድ by evaluating and analyzing the financial statement የድርጅታችንን ፋይናንሻል ስቴትመንቶች ኢንካም ስቴትመንት ባላንስ ሺት and all income statement of cash flow statement of retained earnings ይሄንን አናላይዝ በመስራት ከፋይናንሻል ስቴትመንቱ ላይ ለየት ያለ or ወደ ሪስክ ሊወስድ የሚችል ነገር አይደንቲፋይ ማድረግ አለብን። ከዚህ በፊት ያልተለመደ የዕዳ ሊሆን ይችላል or ሬሺዮዎች በመስራት ሊሆን ይችላል ያልተከፈሉ ዕዳዎችን ነው የተከፈሉ በእነዚህ አናሊሲስ በመስራት ወደ ሪስክ ሊያጋልጠን የሚችለው ነገር አይደንቲፋይ ማድረግ እንችላለን። then ሶስተኛው ደግሞ ኮንትራክት አናሊሲስ ነው። by analyzing the different contract form ለምሳሌ ድርጅታችን ከተለያዩ ተቋማት ጋር ውል ገብተዋል የተለያየ ስምምነት ፈጽሟል ስለዚህ እነዚህ ስምምነቶች እነዚህን ውሎች በማጥናት አግሪመንቶቻቸውን በትክክል በማንበብ ምን ልናገኝ እንችላለን ሪስክ ልናገኝ እንችላለን። ለምሳሌ ኮንትራክት ገብተን በአመት እንጨርሳለን ያለውን በሁለት በሶስት አመት አልጨረስንም ስለዚህ ባይ ዲፎልት ሌጋል ሪስክ ሊመጣብን ይችላል በገቨርንመንት ኦር በኮርት ሲስተም በተለያየ መንገድ ኮንትራክት አናሊሲሳችን ኮንትራክታችን ባለመፈጸማችን ባለማከናወናችን ሊመጡ የሚችሉ ሪስኮችን ከኮንትራክት አናሊሲስ አይደንቲፋይ ልናደርግ እንችላለን። then ሌላኛው ደግሞ ሪስክ አይደንቲፋይ ልናደርግበት የምንችለው ሜተድ ፍሎ ቻርት ሜተድ ነው። by studying the flow chart of the organizational activities and operations flow chart ማለት ምን ማለት ነው? ፕሮዳክት ከየት ተነስቶ የት እንደሚሄድ ኦፕሬሽን ከየት ጀምሮ የት እንደሚያልቅ የሚያሳይ ስዕላዊ በግራፍ or በትንንሽ ስዕሎች የሚያሳይ ቻርት ነው or ግራፍ ነገር ነው። ስለዚህ ያንን ቻርት በማየት ያንን ኦፕሬሽን በማየት ኦኬ ድርጅታችን የቱ ጋር ሪስክ ሊያጋጥመው እንደሚችል የቱ ጋር ኦፕሬሽኑ ላይ ችግር ሊኖር እንደሚችል ምን ማድረግ እንችላለን አይደንቲፋይ ልናደርግ እንችላለን። ፎር ኤግዛምፕል ፍሎ ኦፍ ቻርታችን ሲያይ ገንዘብ የሚያስቀምጠውና ስናይ ፍሎ ኦፍ ቻርታችን ላይ ስናይ ገንዘብ ሴቭ የሚያደርገውና ገንዘብ የሚቀበለውና ገንዘብ ዲፖዚት የሚያደርገው ለአንድ ሰው ፍሎ ቻርቱ ላይ ካየን ኦኬ there may be embezzlement on this situation ልንል እንችላለን። ምክንያቱም ገንዘብ የሚቀበለው የሚያስቀምጠው አንድ ሰው ወይም አንድ ዲፓርትመንት ሆኖ ከተቀመጠ ፍሎ ቻርቱ ላይ ስናየው ሪስክ ሊኖር ይችላል ወይም ደግሞ የምርት ሂደቱን ስናየው ቀጥታ ከዲዛይን ወጥቶ ወደ ፕሮዳክሽን ኦር ወደ አሰምብሊንግ የሚሄድበት ፍሎ ቻርቱ በትክክል ካልተቀመጠ ለፕሮዳክት ኢኳሊቲ ዲፌክቲቭነስ ሊያጋጥም ይችላል ብለን አይደንቲፋይ ማድረግ እንችላለን ማለት። ሌላኛው intersection with other department ነው by seeing different documents on different department and oral discussion with the different department for example sales department ከማርኬቲንግ ዲፓርትመንቱ ከአካውንቲንግ ዲፓርትመንቱ ከሂውማን ሪሶርስ ዲፓርትመንቱ ከፕሮዳክሽን ዲፓርትመንቱ ጋር ከነዚህ ጋር በማውራት ዶክመንቶችን በመለዋወጥ ሊያጋጥሙ የሚችሉ ሪስኮችን አይደንቲፋይ ልናደርግ እንችላለን። ወይም አውትሳይድ ኦርጋናይዜሽኖች ጋር ዲስከስ በማድረግ ሪስኮችን አይደንቲፋይ ልናደርግ እንችላለን። ወይም ደግሞ ስታቲስቲካል ሪከርድ ኦፍ ሎስ በማየት ለምሳሌ ብዙ ጊዜ የመኪና አደጋ የሚደርሰው መቼ ነው? ምን ያክል አማውንት ነው ዳሜጅ የሚደርሰው? ብዙ ጊዜ ለምሳሌ ኦብቪየስሊ የበዓል ቀን ሲቃረብ ወይ በበዓል ዋዜማ ስርቆት ይበዛል፣ የመኪና አደጋ ይደርሳል። ስለዚህ አሁን ይሄ እንደዚህ አይነት ደግሞ አይደንቲፋይ የምናደርገው ስታቲስቲካል ሎስ ሪከርድ ነው። ሎኬሽን የት ቦታ እሳት አደጋ ሊነሳ የሚችለው የት ቦታ ነው መኪና አደጋ ሊኖር የሚችለው። እንደዚህ አይነት ዳታዎችን ደግሞ ከስታቲስቲካል ሎስ ሪከርድ በመውሰድ ሊያጋጥም የሚችለውን ሪስክ አይደንቲፋይ ማድረግ እንችላለን። ወይም ደግሞ ሳይት ኢንስፔክሽን ነው። ሪስክ ማናጀሩ ባይተሰልፍ ድርጅቱን በመጎብኘት በማየት እያንዳንዱን ቦታ ከጥበቃው ጀምሮ ፋይናንሱን ሁሉንም በማየት ለሪስክ ተጋላጭ የሆኑ ቦታዎችን
አይደንቲፋይ ሊያደርግ ይችላል ማለት ነው። ስለዚህ በእነዚህና በተለያዩ መንገዶች ድርጅታችን ውስጥ ሊያጋጥሙ የሚችሉ ሪስኮችን አይደንቲፋይ ማድረግ እንችላለን። ነገር ግን no one technique can be used in all situation። አንዱ ቴክኒክ ለሁሉም ሲቹዌሽን ጥሩ ነው ወይም ደግሞ ይሄ ብቻ ነው ጥሩ የሚባል ነገር የለም። it must be used ሁሉንም ኮምባይን አድርገን ሁሉ ሪስክ አይደንቲፋይ ስናደርግ በቃ ኢንስፔክሽን ብቻ ነው ጥሩ ነው ብለን መቀመጥ የለብንም። ሁሉንም ኮምባይን አድርገን በተቻለን አቅም ድርጅታችን ላይ ሊያጋጥሙ የሚችሉ ሪስኮችን ምን ማድረግ አለብን? አይደንቲፋይ ማድረግ አለብን ማለት ነው። ኦኬ the second step of risk management process is evaluation of the potential loss። አይደንቲፋይ ያደረግነውን ሪስክ ሊያጋጥም ይችላል ብለን ያሰብነውን ሪስክ ምን ማድረግ አለብን? ኢቫሉዌት ማድረግ አለብን፣ ሜዠር ማድረግ አለብን። so evaluating and measuring the impact of loss on the firms። አይደንቲፋይ የሆነው ሪስክ ይሄ ሪስክ ያጋጥመናል ካልን ኦኬ we should be measure it። ስለዚህ በምንድነው ሜዠር የምናደርገው? በፍሪኩዌንሲ and በሰቨሪቲ ነው። loss frequency ስንል the probability of loss occurrence ነው which means ሎሱ በምን ያክል ጊዜ ይደጋገማል። ለምሳሌ መኪና አደጋ ሊያጋጥም ይችላል ካልን how many times the car accident will be happen ማለት loss frequency ነው። መኪና አደጋ እንደሚያጋጥም አይደንቲፋይ አድርገናል። then ይሄንን ያጋጥማል ያልነውን ሪስክ ሜዠር ስናደርገው 1 በፍሪኩዌንሲ ሜዠር ልናደርገው እንችላለን፣ 1 በሰቨሪቲ ሜዠር ልናደርገው እንችላለን። ሎስ ፍሪኩዌንሲ ስንል የመኪና አደጋው ድግግሞሽ ምን ያክል ነው፣ በየስንት ጊዜው መኪና አደጋ ሊፈጸም ሀፕን ሊያደርግ ይችላል። ሎስ ሰቨሪቲ ደግሞ ምንለው at the losses happen how much amount of damage will be happen። ሎሱ በሚመጣ ሰዓት ሀፕን በሚሆን ሰዓት ምን ያክል ማግኒቲዩድ ኦፍ ሎስ ሀፕን ያደርጋል፣ ምን ያክል ዳሜጅ ይፈጥራል። ለምሳሌ እሳት ከሆነ ሎስ ፍሪኩዌንሲ በየስንት ጊዜው እሳት ሊፈጠር ይችላል፣ መቼ ሊፈጠር ይችላል የሚለውን በሎስ ፍሪኩዌንሲ ሜዠር ልናደርግ እንችላለን። ሎስ ሰቨሪቲ ግን ስንል at the fire is happen the magnitude of the loss it is caused by the fire ስንት ይሆናል ብለን ሜዠር ስናደርግ ነው ማለት ነው። ሶ ይሄንን ሜዠርመንት የምንሰራው በዚህ ነው ማለት ነው። ሶስተኛው ስቴፕ in the risk management process, select the appropriate techniques or combinations of technique for treating loss exposure. No, we should be select the appropriate technique in order to treating those the loss ሊያመጣብን የሚችለውን ጉዳት ለመቀነስ ተመጣጣኝ የሆነ ትሪትመንቶች መውሰድ አለብን፣ ሜዠርመንቶች መውሰድ አለብን። ለምሳሌ የመጀመሪያው ስቴፕ ሪስክ አይደንቲፊኬሽን ነው። ምን ሪስክ ሊያጋጥመን እንደሚችል አይደንቲፋይ አድርገናል። ሁለተኛው ላይ ሜዠር አድርገናል በፍሪኩዌንሲ እና በሎስ ሰቨሪቲ። ሶስተኛው ስቴፕ ላይ ደግሞ ሜዠር ላደረግናቸው ሪስኮች ተመጣጣኝ ትሪትመንት ማስቀመጥ አለ። ስለዚህ እዚህ ጋር አፕሮፕሪየት ቴክኒክ ስንል በሪስክ ኮንትሮል ቴክኒኮች እና ሪስክ ፋይናንሲንግ ቴክኒኮች አሉ። ሪስክ ኮንትሮል ቴክኒክ እና አቮይዳንስ፣ ሎስ ኮንትሮል፣ separation or diversification combination አለን። ሪስክ ፋይናንሲንግ ቴክኒክ ላይ ደግሞ ፕሮቫይዲንግ እንዴት ነው ፋይናንስ የምናደርጋቸው፣ ሎስ ቢያጋጥምስ how we can finance የሚለውን በሪስክ ሪቴንሽን or self insurance፣ non insurance transfer or insurance በእነዚህ ፋይናንስ እናደርጋቸው። ግን ለየብቻ እናያቸው። so risk controlling technique the first one avoidance አይደንቲፋይ አድርገናል፣ ሜዠር አድርገናል። ሶስተኛው ላይ ትሪት እናደርገው some risk we may take a treatment of avoidance ልንጠቀም እንችላለን። ምን ማለት ነው? okay it means that certain loss exposure is neverly acquired or exists the loss exposure is abundant which means በቃ ስልካችን እንደሚሰረቅ አይደንቲፋይ ካደረግነው ሜዠር ካደረግነው ትሪትመንቱ ምን ሊሆን ይችላል? በቃ ስልክ አለመያዝ። አቮይዳንስ ማለት ይሄ ነው። ከስራለሁ ብለህ የምታስብ ከሆነ ቢዝነስ በቃ ቢዝነስ አለመስራት አቮይድ አደረገው። no additional risk if you avoiding that business ማለት
ቢዝነሱን ከዘጋው መኪናዬ ይጋጭብኛል ብለህ ከፈራ መኪናህን መሸጥ መኪና አለመያዝ አሁን ምን አደረግን ማለት ነው ሊያጋጥመን የሚችለውን ሪስክ ምን አደረግነው ማለት ነው አቮይድ አደረግን አስወገድነው ማለት ነው ስለዚህ በዚህ መልክ ሪስክ ትሪት ማድረግ እንችላለን ነገር ግን all risk cannot be avoidable ሁሉም ሪስኮች ምን አይሆኑም avoidable አይሆኑም ለምሳሌ avoidable may be impossible መሞት አትፈልግም ግን በቃ avoid ማድረግ አትችልም how we can avoid the days avoid ማድረግ አንችልም and it is impracticable የሚሆንባቸው ሲቹዌሽኖች አሉ and avoid ማድረጋችን ደግሞ ሌሎች የሚፈጥራቸው ተጨማሪ ሌሎች ሪስኮች ደግሞ አሉ ሌሎች ሪስኮች ስልካሊዝም ብለ avoid ባረክ ቁጥር ስልክ ባለመያዝ ደግሞ የሚፈጠር ሪስኮች ይኖራል ስለዚህ ምን ያስፈልገናል ማለት ነው avoidance አንድ ኦፕሽን ቢሆንም ሌላ ኦፕሽን ደግሞ ማየት አለብን loss control rather than avoiding we can controlling the risks for example ለምሳሌ controlling ስንል we try to reducing the frequency of the loss and we try to reducing the amount of loss በቻልነው አቅም መኪና አደጋን ከሆነ እኛ ያጋጥመናል ብለን የምንፈራው ሪስክ ምን ማድረግ አለብን loss prevention እና loss reduction መጠቀም አለብን loss prevention ስንል የመኪና አደጋ ድግግሞሽ እንዳይኖር መኪና አደጋ እንዳይፈጠር በቻልነው አቅም ፕሪቨንት ማድረግ አለብን እንዳይከሰት ለምሳሌ መንጃ ፈቃዳችንን በትክክል ማሳደስ አለብን ተጠንቀን መንዳት አለብን የትራፊክ ህጎችን ማክበር አለብን ጠጥተን መንዳት የለብንም ህጎችን ማክበር አለብን ይሄን ካደረግን ሊመጣ የሚችለውን ሎስ ምን ማድረግ እንችላለን prevent እናደርጋለን ስለዚህ one loss control mechanism is loss prevention it seek to reduce or eliminate the chance of loss የሎሱን frequency የሎሱን ድግግሞሽ ወይም የሎሱን መምጣት አለመምጣት ለመቀነስ ስንፈልግ loss reduction የምንለው ግን loss reduction ስንል ግን we cannot prevent አናረጋው ነገር ግን ሊያጋጥም ይችል የነበረው ሎስ እንቀንሰዋለን ለምሳሌ መኪና ውስጥ ምን አለ ኤርባግ አለ መኪና ውስጥ ኤርባግ አለ ሹፌሩ ልክ ካር አክሲደንት ሲደርስበት ኤርባጉ ሄዶ ሰውየውን ንቀርቦ ይዘዋል ይሄ ምንድነው ሊደርስ የነበረውን ተጨማሪ ሰውየው ልናጣ ጉዳት ሊደርስበት የነበረውን መጠኑን ነው እንጂ የሚቀንሰው ምኑን አይቀንስም የመኪና አደጋ ፍሪኩዌንሲውን ኦር ቻንሱን አይቀንስም ስለዚህ ሎስ ሪዳክሽን ፕሮግራም የምንለው ደግሞ ይሄ ለምሳሌ ሌላ ተጨማሪ ኤግዛምፕል እሳት አደጋ ለምሳሌ ቤታችን በእሳት ይቃጠልብናል ብለን የምንፈራ ከሆነ ፕሪቨንቴሽኑ ምን ይሆናል እሳት አደጋ ሊፈጥሩ የሚችሉ ነገሮችን ማስወገድ ነው እሳት አደጋ ሊፈጥሩ የሚችሉ ነገሮችን ማስወገድ ኤሌክትሪክ ሲስተማችንን ቼክ ማድረግ ስቶቭ ኤንድ ኦቨን ሲስተማችንን ቼክ ማድረግ ኦር ሲሊንደር ከሆነ ሲሊንደራችንን ቼክ ማድረግ አለብን እዛ ላይ በትክክል መስራታቸውን ማረጋገጥ መቻል አለብን ይሄ ሎስ ፕሪቨንቴሽን ከመፈጠሩ በፊት እንዳይፈጠር ቻንስ ኦፍ ሎሱን ሪዲዩስ ማድረግ ሎስ ሪዳክሽን ደግሞ ከሆነ ቤታችን ውስጥ የእሳት ማጥፊያ እቃን ማስቀመጥ ወይም ደግሞ አንዳንድ ህንጻዎች አይታችኋል ልክ ጭስ ሲነካቸው ውሃ ያወርዳሉ ውሃ ይረጫሉ ጭስ ያዩበት ቦታ ሴንስ ያደረጉበት ቦታ አሁን ያ የተገጠመው ሴንሰር ጭስ ሲያይ ውሃ የሚረጨው ሴንሰር ምንድነው ሎስ ሪዳክሽን rather than loss preventing ማለት ነው ስለዚህ ሎስ ኮንትሮል ላይ ሁለት ነገር ነው ሎሳችንን ኮንትሮል ስናደርግ reduction of loss ይኖራል and preventing of loss ይኖራል ማለት ነው ኦኬ ሌላኛው loss control technique ደግሞ separation or diversification ነው which means obviously ይሄ ደግሞ do not put your all egg in one basket በቻልነው አቅም ሪስካችንን ኮንትሮል የምናደርግበት ሌላኛው መንገድ ደግሞ ሁሉንም ያለህን እንቁላል አንድ ባስኬት ውስጥ አታስቀምጠው በቻልከው መጠን የተወሰነ አድርገህ ለአይት አስቀምጠው ነው ለምን አንዱ ባስኬት ጉዳት ቢደርስበት ሁሉንም
እንቁላል ከማጣት ስለሚጠብቀን ማለት ለምሳሌ ኢንቨንተሪ ከሆነኛ የምንሸጣቸው ብዙ ኢንቨንተሪዎች ካሉ እነዚህ ኢንቨንተሪዎችን ሁሉንም አንድ ዌርሃውስ ካስቀመጥናቸው if the loss is happen on that warehouse totally ሁሉንም ኢንቨንተሪዎቻችንን እናጣለን ነገር ግን ያሉንን ኢንቨንተሪ በተለያየ ቦታ በተለያየ አቀማመጥ ብናስቀምጣቸው ጉዳት እንኳን ቢደርስ ሁሉም ላይ መድረስ እድሉ ስለሚቀንስ separation and diversification also another risk control technique ነው ሌላኛው የሪስክ ኮንትሮል ቴክኒክ ኮምቢኔሽን ነው የሰፓሬሽን ኦር የዳይቨርሲፊኬሽን ተቃራኒ ነው ይሄ ደግሞ ለያይተን ከምናስቀምጠው ይልቅ አንድ ላይ ፑል ፕሮሰስ አድርገን ነው አንድ ላይ ሰብስበን ነው we should be give a great attention ለሪስክ predictions ላይ ይጠቅመናል accuracyያችን ይጠቅመናል and ጥሩ የሆነ ከፍተኛ attention በመስጠት ጥበቃ በማድረግ ሁሉንም በአንድ ቦታ ሰብስበን ማስቀመጡ የተለያየ ቦታ ማስቀመጥ የራሱ ችግር ሊኖረው ስለሚችል በአንድ ቦታ ኮምባይን አድርገን በዛ ልክ ማስቀመጥ አለብን ኮምቢኔሽን ደግሞ ይሄ ደግሞ another option ነው unlike separation which spread a specific number of exposure unit combination increase the numbers of exposure unit under control of the firms ከምናበዛው ይልቅ አንድ ቦታ ሰብስበን ኮንትሮሉን መጨመር እንችላለን ስለዚህ ሪስክ ኮንትሮል ቴክኒኮች ምን አየን አቮይዳንስ አየን ሎስ ኮንትሮል አየን separation and diversification አየን then combination አየን በእነዚህ መልኩ ሪስካችንን ኮንትሮል ልናደርግ እንችላለን ሶስተኛው ስቴፕ ላይ ስንመርጥ በዚህ መልኩ ልንመርጥ እንችላለን ሌላኛው ሪስክ ፋይናንሲንግ ቴክኒክ how we can financing risk ሪስካችንን እንዴት ፋይናንስ ማድረግ እንችላለን የሚያጋጥመን ሪስክ the first one retention and self insurance ምንለው retention ማለት ቢዝነሱ በራሱ የሚያጋጥመው ሪስክ እየቆጠበ በቆጠበው ገንዘብ መሸፈን አለበት ነው retention ማለት ሚኒመም አማውንት ኦፍ ሎስ ከሆነ ቢዝነሱ በየጊዜው ለእንደዚህ አይነት ፐርፐዝ ብሎ ከሚቀመጡ በጥቃቅን ነገር the methods of handling risk by organization and source of fund is the organization itself ራሱ ኦርጋናይዜሽኑ ምን ሲያደርገው ሃንድል ሲያደርገው ወይም ፋይናንስ ሲያደርገው ማለት ሰልፍ ኢንሹራንስ ግን ብለን በሌላ በኩል ስናየው ዌል ፕላንድ ከሆነ ምን ያክል እንደምንከፍል self insurance it is a special form of planned retention by which the part and all given loss exposure is retained by the firms ምን ያክል እንደሆነ በስትክክል ታቅዶ መቼ እንደሚከፈል ምን ያክል እንደሚሆን ታቅዶ በዛ ልክ ፈንድ አዘጋጅተን ፋይናንስ ብናረገው ከሆነ self insurance ብለን እንጠራዋለን ነው self insurance ብለን እንጠራው ሌላኛው non insurance transfer የምንለው ነው non insurance transfer ደግሞ የምንለው we can financing our risk by transferring our risk into the third parties but it is not insurance በኢንሹራንስ መልክ ሳይሆን በሌላ በኮንትራክቹዋል አግሪመንት ለምሳሌ እቃ ስንገዛ ዋራንቲ እናገኛለን ወይም ጋራንቲ እናገኛለን ቢበላሽብን የተለያየ ጉዳት ቢደርስበት የጥገና ወጪያችንን የገዛንበት ድርጅት እንዲሸፍን እናደርጋለን ስለዚህ አሁን ለእቃችን ኢንሹራንስ አገኘን ማለት ነገር ግን ነን ኢንሹራንስ ትራንስፈር የእቃ ብልሽት ቢያጋጥመን እኛ ሳይሆን የምናስጠግነው ያ ሶስተኛ ወገን ነው የሚያስጠግነው ስለዚህ ሪስኩ ትራንስፈር ሆኗል ማለት ነው ከኛ ወደ ሸጠልን ግለሰብ የእቃው ብልሽት ሪስክ ከኛ ወደ ሸጠልን ግለሰብ ትራንስፈር ነው this one is non insurance transfer ለምሳሌ ሄጂንግ የምንላቸው በፋይናንስ ኢንስትሩመንት ላይ ያሉት በፎሬን ኤክስቼንጅ ላይ ብዙ ጊዜ እንጠቀመዋለን ነን ኢንሹራንስ ትራንስፈር ሶስተኛው ደግሞ ሪስካችንን ፋይናንስ የምናደርግበት and most of the time ድርጅቶች የሚጠቀሙበት ግለሰቦች የሚጠቀሙበት ኢንሹራንስ ነው we may purchase insurance ሪስክ ያጋጥመን ብለናል ፈርተናል ስለዚህ ሪስካችን ቢያጋጥመን በምን መልኩ ከቨር እናደርገው ስንል ኢንሹራንስ በመግባት
ምን ማድረግ አለብን? ሪስካችንን ከቨር ማድረግ አለብን። the contractual transfer of risk from the insurer to the insured ማለት ከኛ ወደ ኢንሹራንስ ካምፓኒው ትራንስፈር እናደርጋለን ሪስክ። ስለዚህ ሪስክ ሲያጋጥመን ሎስ ሲያጋጥመን ኢንሹራንስ ካምፓኒው ያንን ከቨር እንዲያደርግ ፋይናንስ እንዲያደርግ እናስደርጋለን ማለት ነው። it is insurance ጥሩ የሚሆነው it is the appropriate for the loss exposure that have low frequency and high severity እናየዋለን። ኢንሹራንስ ጥሩ የሚሆነው የሎስ ድግግሞሹ ዝቅተኛ ሆኖ ነገር ግን ሲመጣ ያሎስ ከፍተኛ ዳሜጅ ለምሳሌ ፋየር ሁሉ ጊዜ ፋየር አይመጣም፣ እሳት አይመጣም። ሎው ፍሪኩዌንሲ ነው። በየጊዜው በየቀኑ በየወሩ እሳት አይመጣም። ነገር ግን እሳት የመጣ ጊዜ ግን የሚያደርሰው ዳሜጅ ከፍተኛ ነው። ስለዚህ ምን መግባት አለብን ማለት ነው? ፋየር ኢንሹራንስ መግባት አለብን። ፋየር ኢንሹራንስ መግባት አለብን። ስለዚህ እነዚህ ሪስክ ፋይናንሲንግ ቴክኒኮች ናቸው። ኦኬ አሁን እዚህ ጋር ያወራነውን ነገር በሪስክ ማኔጅመንት ማትሪክስም ማስቀመጥ እንችላለን። it determine the appropriate methods or methods for handling of loss in a matrix can be used classifying loss exposure according to frequency and severity, which means ለምሳሌ loss frequency ያለን loss severity ያለን። ኦኬ loss severity ማለት ምንድነው ብለናል? the amount or the magnitude of loss ነው። ሎሱ happen ሲያደርግ ሪስኩ happen ሲያደርግ የሚያመጣብን ዳሜጅ amount of money ሊሆን ይችላል። ፕሮፐርቲያችን ዳሜጅ የሚሆን amount of money በምን ያክል ነው ዳሜጁ ከሆነ loss severity ነው። loss frequency ደግሞ ማለት ድግግሞሽ የመሆን እድሉ ምን ያክል ነው። ስለዚህ loss severity low ሆኖ ሎስ ፍሪኩዌንሲውን ብሎ ከሆነ ምን መጠቀም አለብን ማለት ነው? ሪቴንሽን ኦር ሰልፍ ኢንሹራንስ መጠቀም አለብን። ምን ማለት ነው? ያ የምንፈራው ሎስ ቶሎ ቶሎ አይመጣም። ሲመጣም የሚያደርስብን ዳሜጅ በጣም ትንሽ ነው። የሚጎዳን ጉዳት የሚፈጥርብን ጉዳት ትንሽ ነው። ስለዚህ ሎስ ሰቨሪቲውም ብሎ ነው፣ ድግግሞሹም ብሎ ነው። ስለዚህ if the loss severity is low and if the frequency is low ምን መጠቀም አለብን ማለት ነው? ሪቴንሽን መጠቀም አለብን። but if the loss frequency low ሆኖ severity high የሚሆን ከሆነ ቅድም ያወራነው ቶሎ ቶሎ አይመጣም። loss frequency low ነው፣ ነገር ግን loss severity በመጣ ሰዓት የሚያደርሰው ዳሜጅ ግን በጣም ከፍተኛ። እንዲህ ከሆነ ደግሞ ምን መግባት አለብን? ኢንሹራንስ መግባት አለብን። ለምሳሌ ቅድም ያወራነውን የፋየር መጥቀስ እንችላለን፣ ኦር የህይወት ኢንሹራንስን መጥቀስ እንችላለን። የሰው ልጅ ቶሎ ቶሎ አይደለም የሚሞተው፣ በስንት ጊዜ አንድ ጊዜ ይመጣል ሞት። ነገር ግን ሞት ሲመጣ የሚያደርሰው ዳሜጅ በቤተሰቦቻችን በእኛ ላይ ዲፔንድ በሆኑ ሰዎች ፋይናንሻሊ ዲፔንድ በሆኑ ሰዎች ላይ የሚፈጥረው ኢምፓክት ግን ትልቅ። ስለዚህ ምን መግባት አለብን ማለት ነው? ኢንሹራንስ መግባት አለብን። ኦኬ ሌላኛው ሎስ ሰቨሪቲው ሎ ሆኖ ፍሪኩዌንሲው ሃይ ከሆነ ማለት ሎስ ፍሪኩዌንሲው ሃይ ነው፣ ሎስ ሰቨሪቲው ደግሞ ሎ ከሆነ ምን መሆን አለበት? ሎስ ፕሪቨንቴሽን which means በየጊዜው ተደጋጋሚ ሎስ ያጋጥመናል፣ ነገር ግን የሚያደርስብን ጉዳት አማውንት ኦፍ ሎሱ ግን ትንሽ ከሆነ ምን ማለት ለምሳሌ በየቀኑ 100 ብር ከባንክ አካውንት ወይም ከካሸሪያችን ላይ ይጠፋል በየቀኑ። ስለዚህ ሎስ ፍሪኩዌንሲው ከፍተኛ ነው ማለት በየጊዜው ያ ሎስ ያጋጥመናል። ነገር ግን ትልቅ ድርጅት ከሆነ 100 ብር ለሱ ሎ ሰቨሪቲ ነው፣ ጉዳት የሚያደርስበት ትንሽ ነው። ስለዚህ ምን መጠቀም አለብን? ሎስ ፕሪቨንቴሽን። ያ የሚጠፋው 100 ብር እንዳይጠፋ ሎስ ፕሪቨንቴሽን ሜካኒዝሞች እንዳይፈጠር ሊያደርግ የሚችል ካሸር ሲስተም ከሆነ ኦር ቮቸር ሲስተም ከሆነ ኦር ትክክለኛ የሎከር ሲስተም ከሆነ እነዛን በመከተል በመጠቀም ሊያጋጥም የሚችለውን ሎስ መቀነስ እንችላለን። but ሎስ ፍሪኩዌንሲውም ሃይ ሆኖ ሎስ ሰቨሪቲውም ሃይ ከሆነ ምን ማለት ነው? ሎሱ በጣም በተደጋጋሚ ይመጣል፣ ሲመጣም ደግሞ የሚያደርሰው ዳሜጅ በጣም ከፍተኛ ነው። በየቀኑ ይመጣል፣
በየቀኑ ሲመጣ የሚያደርሰው ዳሜጅ ከፍተኛ ከሆነ ምን ማድረግ አለብን ማለት ነው? አቮይድ ማድረግ አለብን ቶታሊ። we cannot be manage that one አቮይድ በማድረግ ብቻ ነው ልናስወግደው የምንችለው። በየቀኑ ከፍተኛ ብር ሎስ እናደርጋለን። በየቀኑ ያ ስርቆት ያ ኢምቤዝልመንት በየቀኑ ድርጅታችን ውስጥ የሚፈጣ ከሆነ ያንን ነገር ከዛ ጋር ማስወገድ አለብን፣ አቮይድ ማድረግ አለብን። አለዛ ድርጅታችንን አፌክት ሊያደርግ ስለሚችል ማለት ይሄ ሎ ሪስክ ማኔጅመንት ማትሪክስ ነው። ያወራናቸውን ስለ ሪስክ ኮንትሮል እና ስለ ሪስክ ፋይናንስ ያወራነው በቀላሉ እዚህ ጋር በቴብል ተቀምጦ ነው የምታዩት ማለት ነው። ኦኬ አራተኛውና የመጨረሻው ሪስክ ማኔጅመንት ፕሮሰስ ኢምፕሊሜንቴሽን ኤንድ አድሚኒስትሬሽን ኦፍ ሪስክ ማኔጅመንት ፕሮግራም የመረጥነው ሶስተኛው ስቴፕ ላይ የመረጥነው ምን ማድረግ አለብን? ማስፈጸምና መተግበር አለብን። it is the last step in the risk management process. To be effective, risk management must be periodically reviewed, evaluated to determine if the objectives are being attained. ስለዚህ ሪስክ ማኔጅመንት የመጨረሻው ስቴፕ ሶስተኛው ላይ የመረጥናቸውን ፋይናንሲንግ ኤንድ ኮንትሮሊንግ ቴክኒኮች በትክክል መፈጸማቸውን አድሚኒስትሬት ማድረግ አለብን፣ ቼክ ማድረግ አለብን። then በየጊዜው ሪቪው መደረግ አለበት። ከእንደገና አዳዲስ ሪስክ አይደንቲፊኬሽን እየሰራን አዳዲስ ሜዠርመንት እየሰራን አዳዲስ ሴሌክት አፕሮፕሪየት ቴክኒክ እያደረገን እንደገና ኢምፕሊመንት መሆን አለበት። ኮንቲኒየስ ፕሮሰስ ነው፣ not a single step process. it is routine and cyclic process ነው። አንድ ጊዜ አድርገን የምንተው ሳይሆን የሚደጋገም በየጊዜው ሪኒው እያደረግነው የምንሄደው ፕሮሰስ ነው። ስለዚህ ሪስክ ማኔጅመንት ፕሮሰስ ስንት ስቴፖች ነው ያሉት? 4 አይደንቲፊኬሽን፣ ሜዠርመንት፣ selecting the appropriate techniques and implementing and administrating risk management programs. ኦኬ ውድ ቤተሰቦቼ ይሄንን ይመስላል ቻፕተር 2። ኔክስት ቻፕተር 3 ኢንሹራንስ ነው። ኢንሹራንስ ማለት ምን ማለት ነው? ስንት አይነት ኢንሹራንሶች አሉ? እንዴት ስለ ኢንሹራንስ ማወቅ እንችላለን የሚለውን ይዤላችሁ እመጣለሁ።